رومانيا بقربو بركات ايتوبياو يعني يهدوبات يالتش هاگرنات بزوو چاچو دقمو مهداتشو ننجي هاگر توست كغبو بوهالا مادرق سلال لباتشو تنقا يهوكو وداجي چگرن شاش تهيدة يباسة چگروست كمقبات بفيد يهنن ويديو اسكمج عبرشو تملكت عندن يا عبروهاتشو يمت تاسو سكالهو ندرس بقرب كتوا وقاتشو تياغر توزيگا مقب متت سيگارا يمساسلو نگروچن اندات تقارو بقرب يتوا وقاتشو تسو لاغاراتشو يميل تياكي سياغرب مفتسوم اندات تقبلو مكنياتوم يه تكنيك انان تنبا ممرس نبرتاتشون لمزرف يمي تقمو بتزاري سلونه وداجي انكوان اوروباوي هابشام انبلا مالت تطول ሁለተኛ የፖሊስ ኦፊሰር የሚመስል አለባበስ የለበሱ ሰዎች መጥተው መታወቂያችሁንና የኪስ ቦርሳችሁን ለማየት ቢጠይቋችሁ በጭራሽ እንዳትስማሙ እደግመዋለሁ እንዳትስማሙ ምክንያቱም የሮማኒያ ፖሊስ ያለምንም ምክንያት መንገድ ላይ የኪስ ቦርሳ ለማየት የሚጠይቅበት ምንም ምክንያት የለውም ማድረግ ያለባችሁ እናንተም የፖሊስ ኦፊሰርነት መታወቂያችሁን እንዲያሳዩአችሁ መጠየቅ ነው አይዟችሁ የሮማኒያ ፖሊስ እንደ ሀገራችን ፌደራል ጭራሽ ተመልስልኛል ብሎ አብላላችሁ ህግ ያለ በታገር ነው ሮማኒያ ለመሄድ የወሰነ ወይም መሄድ የሚፈልግ ጀለስ ይላችሁም ታዲያ እስካሁን ለምን ሼር አላደረጋችሁለትም ሶስተኛ አብዛኞቻችሁ ተጓዦች ወደ ሀገሪቱ እንደገባችሁ የምትታርፉት ሆቴል ውስጥ ነው በምትታርፉበት ጊዜ በፍጹም የሆቴል በሮችን መቆለፋችሁን ሳታረጋግጡ እንዳትተኙ በዚህች ሀገር በርካታ ዝርፊያዎች የሚከናወኑት በሆቴል ክፍሎች ውስጥ ነው እንዲሁም ባቡር ጣቢያዎች ውስጥ ስትሳፈሩ የባቡር ክፍሉን በር መዝጋታችሁን አረጋግጡ አራተኛ የሩሲያና የዩክሬን ጦርነት እንደቀጠለ ነው ሮማኒያ ከነዚህ ሀገራት በቅርብ ርቀት ነው የምትገኘው ወደ እነዚህ ሀገራት ለግል ጉዳይም ሆነ የጉዞ ፕሮግራም በሚል ምክንያት በፍጹም እንዳትሄዱ ወዳጂ ከህይወት የሚበልጥ ምንም ነገር የለም ወደ አምስተኛው ከመሸጋገራችን በፊት ሰብስክራይብ ያላደረጋችሁ ምን እየጠበቃችሁ እንደሆነ ኮሜንት ስር ጻፉልኝ አምስተኛ ይህ አብዛኛውን ጊዜ ለወንዶች ነው ሮማኒያ በገባ በጥቂት ጊዜ ውስጥ ወደ ስልክ እነዚህን የመሳሰሉ ቴክስቶች ሊደርሱ ይችላሉ ሃይሸበላው ብቻኝነት የጉዳይ ነው አብረኝ ብትሆን ደስ ይለኛል እከሊት ባላለው የፍቅር ጓደኛዬ እንድትሆን ፈልጋለሁ የቀድሞ ፍቅረኛዬ ልቤን ሰብሮታል ከጎኔ የሚሆንልኝ ይፈልጋለሁ ለነዚህ መልእክቶች መመለስ ያለብህ ምላሽ ይህ ነው ሊ በላ በቀጣይ የምትሄዱባቸውን ሀገራት መረጃ ለማግኘት ኮሜንት ስር የሀገራቱን ስም ጻፉ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ